ሰላም ጤና ይስጥልኝ ተመልካቾቼ እንኳን በሰላም መጣችሁ ወደኔ ቻናል። ዛሬ ይዤላችሁ የመጣሁት ምግብ ቁርስ ነው። በጣም ስፔሻል የሆነ ሲያዩት የሚያምር በጣም ጣፋጭ የቁርስ አሰራር ነው ይዤላችሁ የመጣሁት። ይሄንን ቁርስ በ5 እና በ6 ደቂቃ ውስጥ ማንኛውም ሰው በቀላል መንገድ በቤቱ ማዘጋጀት የሚችለው ቁርስ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ወደ አሰራሩ እንገባለን። እሺ መጥበሻችንን እናሰማና መጀመሪያ 2 የሾርባ ማንኪያ የሚሆን የአትክልት ዘይት እንጨምራለን። አንድ መጠነኛ ሳይዝ ሽንኩርት፣ ቀይ ሽንኩርት ድቅቅ አድርገን ከትፈን እሱን እንጠብሰዋለን በዘይቱ። በደንብ እንደዚህ ጥምዝዝ ብሎ ወደ ቡኒነት መቀየር ሲጀምር ሽንኩርቱ የተፈጨ ነጭ ሽንኩርትና ዝንጅብል አንድ የሾርባ ማንኪያ የሚያክል እንጨምራለን። 3 ፍሬ ሄል፣ 3 ፍሬ ቅርንፉድና ትንሽ የቀረፋ እንጨቱን እንጨምራለን። ይሄ እንደ ፍላጎት ነው፣ አለመክተትም እንችላለን። ከዛ ቤሊፍ እንከታለን። ቅጠሉ ካለን እየደረቀ ይሸጣል በየሱፐርማርኬቱ ይሄም። ከዛ ቲማቲም፣ ፍሬሽ ቲማቲም እንደዚህ ድቅቅ አድርገን ከትፈን እንጨምራለን። እና ይሄንን አንድ ላይ ለ1 ደቂቃ ያህል እናበስለዋለን። ከዛ 1 ሻይ ማንኪያ እርድ፣ 1 የሾርባ ማንኪያ በርበሬ። በርበሬ ከሌለን ደግሞ ፓፕሪካ ማድረግ እንችላለን። እና ሙቅ ውሃ ጠብ እያደረግን እንዳያር እናቅሏላዋለን። እሳቱን እዚህ ጋር መካከለኛ ላይ ነው የምናደርገው። ከዛ መሳላ፣ ይሄ የመሳላ ሶስ በየሱፐርማርኬቱ አለ። እኔ ሶሱን ሳይሆን እንደዚህ ጠርሙሱ ክዳኑ ላይ ፓውደሩን አብረው ይሸጣሉ እና ፓውደሩን ነው የማደርገው። ይሄን ፓውደሩን ወይ ሶሱን ለማታገኙ ሰዎች ደግሞ የተፈጨ ድንብላል 1 የሾርባ ማንኪያ መጠቀም እንችላለን። የግድ ይሄ መሆን የለበትም፣ ብንተውም ችግር የለውም። ከዛ የፈላ ውሃ 1 ኩባያ እናደርግበትና በደንብ እንዲንተከተክ ለ1 ለ2 ደቂቃ ከድነን እናበስለዋለን። ከ2 ደቂቃ በኋላ 1 ኩባያ እርጎ እንጨምርበታለን። እርጎ ፕሌኑን ምንም ስኳር ምናምን የሌለበትን እና እሳቱን እዚህ ጋር እንቀንሰዋለን በደንብ። እሳቱን በደንብ ቀንሰን ካዋሃድ ነው በኋላ ጨው እንዳስፈላጊነቱ እንጨምርና ትንሽ እናንተ ከትከዋለን ሚዲየም ላይ አድርገን እሳቱን አሁን
ከዛ 4 የተቀቀለ እንቁላል እንደዚህ ስላይስ አድርገን እንከትበታለን። የግድ ስላይስ ማድረግ የለባችሁም። ዝም ብላችሁ ልክ ዶሮ ወጥ እንደሚገባው ሰንጠቅ አድርጎ መክተት ይቻላል። በደንብ ፍሌቨሩ ውስጡ እንዲገባ ብዬ ነው ስላይስ ያደረኩት። ከዛ እንዳይበተንብን ቀስ ብለን 4ቱንም እንቁላል ቁጭ እናደርገዋለን። ከዛ ሶሱ በደንብ ጣዕም እንዲሰጠው ለእንቁላሉ ውስጡ እንዲገባ እንደዚህ በማንኪያ ያደረግን ከላይ እናደርገዋለን እና ለብሰዋለን እንቁላሉን በሙሉ። ከዛ እንደዚህ አድርገን ከድነን እሳቱን ሚዲየም ላይ አድርገን ለ2-3 ደቂቃ እናበስለዋለን። ያው እንግዲህ እንደዚህ ሆኖ በስሏል። አሁን እሳቱን ቀንሰን ፓርስሊም ይሁን የምንፈልገውን ነገር ከላይ እናደርግበታለን። ከዛ ትንሽ ቀዝቀዝ ካለ በኋላ 1-5 ደቂቃ አሳርፈ ነው የምናቀርብበት ሳህን ላይ እናደርጋለን። ከዛ እንቁላሉም ብትንትን እንዳይልብን ስላይስ ስለተደረገ ቀስ ብለን እናስቀምጠዋለን ከላይ። ይሄ ያው ስናቀርበው እንዲያምር ለመልክ ያህል ነው እንጂ ቢበተንም ችግር የለውም። ከዛ ከላይ ፓርስሊ፣ ቃሪያ የፈለግነው ነገር ማድረግ እንችላለን። ቃሪያውን ኢቭን አስቀድመን አብረን ማብሰልም እንችላለን፣ ትንሽ ቃጠል እንዲያደርግ ከፈለግን እና በእንደዚህ አይነት መልክ አድርገን እንደዚህ በማረ መልኩ አቅርበን መጠቀም እንችላለን። ከምነግራችሁ በላይ በጣም ነው ጣዕሙ ቆንጆ ነው። ይሄንን ከናን ብሬድ ጋር ወይ ከፈለጋችሁ ዳቦ ጋር መጠቀም ትችላላችሁ። እንግዲህ ስሩትና ሞክሩት። ከወደዳችሁት ኮሜንት ታስቀምጡልኝ፣ ላይክ እና ሼር አድርጉ። ሼር ማድረግ የምትችሉ ሰዎች፣ አዲስ የሆናችሁ ሰዎች ደግሞ ለቻናሌ ሰብስክራይብ በማድረግ ቤተሰቡን ይቀላቀሉ። እስካሁን ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ መልካም ቆይታ